ገና ነው ወሰቦች እግዚአብሔርን አመኑ። ለጾሙ አዋጅ ነገሩ ከታላቁም ጀምሮ እስከ ታናሹ ድረስ ማቅለበሱ ኦርቶዶክሳዊ ተዋህዶ ቤተክርስቲያን የሁላችን የደም ስራችን ነው። የህይወታችን ዋስትና እርሷ አላት። እርሷን ማስነቃት የለብንም። መጠበቅ ማስጠበቅ አለብን። የአባቶችን ትእዛዝ አከብራለሁ። አንድ ሲኖዶስ፣ አንዲት ቤተክርስቲያን፣ አንድ ፓትርያርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በሀገር ውስጥም በሀገር ውስጥም ያላችሁ፣ በተለይም በዚህ ሰዓት ከኦርቶዶክስ ተዋህዶ ቤተክርስቲያን ጎን የቆማችሁ እጅግ ልባችሁ ያዘነ የኦርቶዶክስ ተዋህዶ ቤተክርስቲያን አማኞችን እንደ እህትና እንደ ወንድም አይዟችሁ ብላችሁ ሌላ አመነትም ተከታይ ሆናችሁ እምነታችሁ ሳይበግራችሁ ሃይማኖታችሁ ሳይበግራችሁ ያላችሁበት ቦታም ርቀት ሳይበግራችሁ እናንተ ከኦርቶዶክስ ተዋህዶ ቤተክርስቲያን ጎን ቆማችሁ በዚህ ሰዓት ድምጻችሁን ያሰማችሁ ያላችሁና ከኦርቶዶክስ ተዋህዶ ቤተክርስቲያን ጎን ነን በማለት ስሜታችሁን ያጋራችሁ ያላችሁ ኢትዮጵያውያን እጅግ በጣም እናመሰግናለን። መሆንም ያለበት ይሄ ነው። ኢትዮጵያውያን በጨነቃቸውና በጠበባቸው ጊዜ ከጎናቸው በመሆን አንዳችን ለአንዳችን በመደጋገፍና በመተባበር የመጣብንን መከራና መጥፎ ሴራ ልናከሽፍ ይገባል። መንግስትም ቢሆን በሃይማኖት እጁን በማስገባት አንዳችን በአንዳችን ላይ እንድንዘምትና እንድንዘባበት እያደረገ ያለውን ሴራ ማቆም መቻል አለበት። ይህን እንዲያደርግ ደግሞ ከጎናችን ቆማችሁ አይዟችሁ እያላችሁ የምታበረታቱን አይዟችሁ ጠንክሩ በርቱ እያላችሁ ለእኛ ብርታትና ጥንካሬ እየሆናችሁን ያላችሁ የሌላ እምነት ተከታዮች ሙስሊም እህት ወንድሞቻችን፣ ፕሮቴስታንት እህት ወንድሞቻችን፣ ካቶሊካውያን እህት ወንድሞቻችን፣ ወንጌላውያን አማኞች እህት ወንድሞቻችን፣ ሌላችሁም ብትሆኑ ከጎናችን ሆናችሁ አይዟችሁ ስለምትሉንና ስለምታደርጉልን ድጋፍና ጥንካሬ ስለምትሰጡን ወኔ እጅግ ከልብ እናመሰግናለን። ለእኛ ተቆርቁራችሁ ነገም በእኛ ላይ ይመጣል ብላችሁ በማሰብ ኦርቶዶክስ ተዋህዶ ቤተክርስቲያን ጎን በመቆማችሁ እጅግ በጣም የተሰማኝ ደስታ ልዩ ነው። ለዚህ ደግሞ ላመሰግናችሁ ወዳለሁ። እውነት ነው፣ ውድ ኢትዮጵያውያን ለዘመናት በርካታ ጊዜያትን በርካታ መጥፎና በጎ ነገሮችን አብረን አልፈናል። እስከ ዛሬም ያልተማሩ አባቶቻችን ኢትዮጵያን አንድ አድርገው በፍቅር ገዝተው የተለያዩ ሃይማኖቶችን በእኩልነት አራምደው ሲያደርሰውናል። የቀረው የኛ ነው። እኛ ደግሞ እያሳየነው ያለውን አሁን የአንድነት ተምሳሌት ወደፊትም ማስቀጠልና አንዳችን ለአንዳችን ጥላና ከለላ እንዲሁም ድጋፍና ባላ በመሆን የአብሮነት ስሜታችን መጋራት ይኖርብናል። ይህንንም ማስቀጠል ነው የሚጠቅመን። ተከብራችሁና የተወደዳችሁ ውድ ኢትዮጵያውያን በዚህ ሰዓት መንግስት እያደረገ ያለውን የሃይማኖት ጣልቃ ገብነት በሕገ መንግስቱ በግልጽ የተቀመጠው ሃይማኖት በመንግስት ላይ ጣልቃ አትገባም፣ መንግስትም በሃይማኖት ላይ እጁን ጣልቃ አያስገባም። የሃይማኖት ነጻነት በተቀመጠው በሕገ መንግስታችን የተቀመጠውን ድንጋጌ በመሻር ዛሬ ላይ እያደረሱብን ያለውን በደልና መከራ አውግዘን እኛ ኢትዮጵያውያን ነገ ብርሃን እንደሚበራ በማሰብ የአብሮነት የአንድነት እንዲሁም ደግሞ የእኩልነትና የመቻቻል ስሜታችን በማጎልበት ውድ ኢትዮጵያውያን አብረን ይህን መከራ ጊዜ እንድንጋራው ያላችሁን አሁንም አጠናክራችሁ እንድትቀጥሉ በአጽንኦት እጠይቃችኋለሁ። የተወደዳችሁና የተከበራችሁ በሀገር ውስጥም በሀገር ውጭም ያላችሁ ውድ ኢትዮጵያውያን ከኦርቶዶክስ ተዋህዶ ቤተክርስቲያን ጎን ቆማችሁ ስላደረጋችሁልን ድጋፍ፣ ስለሰጣችሁን ክብር፣ ስላደረጋችሁልን ሁሉ ከልብ እናመሰግናለን። ነገ በሌሎችም ላይ እንደሚመጣ በማሰብ ዛሬ የመጡትን ተንኩሎች ማክሸፍ ይኖርብናል። ስሜቴን በትክክል ይገልጽልኛል ያልኩትን ግጥም አነባለሁ። እንጨት ቁጭ ብሎ ሰው እየነደደ፣ ሕግ አዋቂ ቆሞ ሌባ እየፈረደ፣ አሳ መረብ ጥሎ ሰው እያጠመደ፣ አንበሳ በጅቦች እየተሳደደ፣ የእርግቦች ማህፀን ጊንጥ እየጸነሰ፣ ሰማይ ጭስ አርግዞ እሳት እያፈሰሰ፣ ሰው እየተጋዘ አውሬ እየነገሰ፣ ቀሳውስት ተወግዞ ሌባ እየቀደሰ፣ እምዬ ማቅ ለብሳ ልጅ እየደነሰ፣ ይህ ሁሉ ሲሰራ መላው ጠፍቶን እኛ
ሮዴት ገባ የሰማዩ ዳኛ ጅግ በጣም ስሜቴን ሊገልጽልኝ የሚችል ግጥም ስለሆነ ነው። መልካም ጊዜ ሆንላችሁ። እግዚአብሔር ኢትዮጵያን ህዝቦቿን ይጠብቅ። ጆሲ በላይ 2015 ዓ.ም ጎጃም ኢትዮጵያ።